ሰላም ሰላም እንዴት ናችሁ ውድ ተመልካቾቼ እንኳን በሰላም መጣችሁ። ዛሬ ይዤላችሁ የመጣው ቪዲዮ የፓስታ አልፎርኖ አሰራር ነው ወይ ደግሞ በተለምዶ ፓስታ ፎርኖ በቀላል መንገድ ፓስታ ሳንቀቅል እንዴት እንደምንሰራ ነው ይዤላችሁ የመጣሁት። ትወዱታላችሁ ብዬ ተስፋ አደርጋለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰቡን ይቀላቀሉ። አሁን ወደ አሰራሩ እንገባለን። አብራችሁን ቆዩ። እሺ ይሄንን ለማዘጋጀት የሚያስፈልገን መጀመሪያ ላይ አንድ ቀይ ሽንኩርት ነው መካከለኛ መጠን ያለው ቀይ ሽንኩርት በእጃችን መክተፍ እንችላለን ለየብቻ ማድረግ እንችላለን ግን አንድ ላይ ነው እኔ በመፍጫ መፈጫው እና ለዛ ነው ጎረድ ማረጋው እና ነጭ ሽንኩርት አንድ 3-4 ራስ እና 3 አነስ ያለ ካሮት ልጠን እንከትፋለን። እዚህ ጋር ምንም ችግር የለውም ሁሉንም አንድ ላይ ብንፈጨው ስራ ያቀላል እንጂ ለየብቻ ብናበስለውም ባናበስለውም ምንም የሚያመጣው ለውጥ የለውም እና ለማፍጠን አንድ ላይ ነው የፈጨውት እኔ። ከዛ ሁሉንም እንደዚህ ከፈጨን በኋላ መጥበሻ ወይንም ድስታችንን እናግለዋለን። ግማሽ ኩባያ የሚሆን ዘይት የአትክልት ዘይት አድርገን እናሰማዋለን። ዘይቱ ከጋለ በኋላ አሁን የፈጨናቸውን እንጨምራለን። ከዛ ይሄንን ለ1-2 ደቂቃ እሳቱን ከፍ አድርገን በደንብ እንጠብሰዋለን። ከዛ እኔ ቺሊ ፍሌክስ ነው ያደረኩት እዚህ ጋር በርበሬ ወይንም ደግሞ የተሸከሸከ በርበሬ ማለት ነው ያደረኩት እኔ ወይንም የተፈጨ በርበሬ ማድረግ እንችላለን። ይሄ ግን ከበርበሬ በላይ የሚያቃጥለው ይሄ ነው። ከዛ የተፈጨ ስጋ እንጨምራለን። ስጋ የተፈጨ ባትገዙ ይመረጣል። ብዙ ጊዜ ስጋ ቤት ጮማ ይበዛበት ነው የሚፈጩት እና ለቃቅማው ነገር የተቆራረጠ ነገር ስለሚፈጩ ቆንጆ አይደለምና ቀዩን ገዝተን ወይ መክተፍ ወይ ማሽን ካለን ደግሞ መፍጨት። ብዙ ጊዜ ስጋ እንደዚህ ስንጨምረው እንትን ይላል ይያያዛልና እሱም በደንብ ፍርክስክስ አድርገን በደንብ እናማስለዋለን እንዲዋሃድ በደንብ እና ውስጡም እንዲበስል ተድበልብሉ እንዳይቀር ማለት ነው። ከዛ ይሄንን ከድነን ለ2-3 ደቂቃ እንጠብሰዋለን። ስጋው በደንብ ከተጠበሰ በኋላ ቲማቲም ፍሬሽ ቲማቲም ቢሆን ይመረጣል። ካልሆነ ደግሞ የተፈጨ ምንገዛ ከሆነ ፓሳታ የሚለው አለ አይደለ የጣሊያን ነው እሱ በጣሊያን ቲማቲም የሚሰራ ነው እሱ ይመረጣል ከሌሎች ቲማቲሞች አይቆመጥጥም እና የሚቆመጥጥባችሁ ነገር ከሆነ ትንሽዬ ስኳር መጨመር ትችላላችሁ እዚህ ጋር ስኳር አይልም በኋላ እና ችግር የለውም። ከዛ ቤሊፍ ላውሮ ነው መሰለኝ የሚባለው በአማርኛ ይሄንን ካላችሁ ማድረግ ይቻላል ከሌለም ችግር የለውም። ከዛ ትንሽ ቁንዶ በርበሬ እና ጨው ሳናበዛ እናደርጋለን። ከዛው እንዲህ ሲንተከተክ ውሃ ነገር ይታያል አይደለ? ውሃ መቼም አንጨምርም ግን የቲማቲሙ ውሃ ይታያል እና እሱ በደንብ እስኪጠፋ ከ7 እስከ 10 ደቂቃ እናንተ ከተከዋለን ከፍ አድርገን እሳቱን እና በደንብ ከተንተከተከ የቲማቲሙን ውሃ ሲመጣው እንደዚህ ዘይቱ ከላይ ችፍፍ ይላል እዚህ ጋር እንደምታዩት እና ከዛ የቅጠሉን እናውጣለን ቀድም የጨመርነውን ላውሮን እናውጣለን
አሁን ደርሷል። እሳታችንን አጥፍተን ፓስታችንን እናዘጋጃለን። እዚህ ጋር እየፈጨው ያለውት ፓርማጃኖ ቺዝ ነው። ይሄ በጣም ቆንጆ ነው። ላዛኛ ምንም ስንሰራ በጣም ቆንጆ ቺዝ ነው። ከሌሎቹም ይወደዳል፣ ግን በትንሹ መጠቀም እንችላለን። ከዛ ሞzzarella የተፈቀፈቀ ይሄም አለ እና ፍሬሹንም ደግሞ 2 ላስቲክ እጠቀማለሁ ይሄንን ማለት ነው። ይሄንን ስላይስ እናደርገዋለን። ቺዝ የፈለጋችሁትን አይነት መጠቀም ትችላላችሁ። ይሄ የኔ ምርጫ ነው። የፈለገው አይነት ቢሆንም ምንም ቸዳም ቢሆን ምንም ችግር የለውም። ከዛ ፓስታ እዚህ ጋር ፍሬሽ ፓስታ ነው የምጠቀመው። እንደምታዩት አይቀቀልም። መጀመሪያ ላይ እንደነገርኳችሁ ይሄ የትም ሱፐርማርኬት ታሽጎ ፍሪጅ ውስጥ ነው የምታገኙት። በእንቁላል የሚሰራ ቆንጆ ፓስታ ነው። ለጣም ከደረቁ 10 እጅ ይሻላል ይሄ እና ይሄንን ምርጫችሁ አድርጉ። ቤት ማትሰሩ ከሆነ በእጃችሁ ማለት ነውና ሳህን ኦቨን ውስጥ የሚገባ ሳህን ላይ ሶሱን እናረጋለን መጀመሪያ። ከዛ ደብል ክሪም ነው እኔ ያደረኩት፣ እኔ ሄቪ ክሪም ማለት ነው። ባሻሜል ሶስ መስራት የምትፈልጉ መስራት ትችላላችሁ። ምንም ልዩነት የለውም። እንደ የምርጫ ነገር ነው እንጂ ፓስታ አልፎርኖ ሲሰራ የግድ ባሻሜል መኖር የለበትም፣ ነጭ ሶስ ማለት ነው። ከዛ ፓስታውን አንቀቅለውም እንዳልኳችሁ ፓስታውን እናደርግና ከክሬሙ በኋላ ማለት ነው። ከዛ አሁንም ስጎን እንጨምራለን ከላይ። ፓስታ የፈለጋችሁትን አይነት መጠቀም ትችላላችሁ። ይሄ የኔ ምርጫ ነው፣ ግን ሌላም አይነት ፓስታ ቢሆን መኮሮኒ ምንም ችግር የለውም። አሁንም ክሬሙን እንደገና እናረጋለን መልሰን ትንሽ። ከዛ ሞzzarella ቺዝ የተፈቀፈቀውን እናደርጋለን። ይሄ ፍሬሹንም ደግሞ ጣል እናረግበታለን ካለን፣ ከሌለ ምንም ችግር የለውም። ይሄም ግን የበለጠ እንዲያያዝ ጣዕምም ደግሞ አለው እና አሁን ፓርማጃኖ ቺዝ ነው ያደረኩት። ከዛ ፓስታ እንደርባለን። እንደዚህ እያደረግን እቃው ትልቅ ከሆነ የምንጠቀምበት መደራረብ ነው፣ ሴም ስቴፕ ተከትለን ማለት ነው። እና ፓስታው አለመቀቀሉ ምንም ችግር የለውም። ይሄ ፍሬሹ በተለይ 5 ደቂቃ ነው ቀቅሉት የሚለው። ኖርማሊ ፓስታም ስትሰሩ ደረቁም ቢሆን ይበስላል ባይቀቀልም። እና ይሄ ፈጣን መንገድ ነው፣ ቶሎ መስራት ስትፈልጉ በጣም ጣፋጭ ነው። ከምትገምቱት በላይ በጣም ቆንጆ ነው እና የግድ ስላልተቀቀለ ምንም ልዩነት አይኖረውም። አንዳንድ ሰው እንቁላል ይጨምራል። እንቁላልን መጨመር ትችላላችሁ ከፈለጋችሁ። እና መጨረሻ ላይ ይሄ ፍሬሹን ሞzzarella ከላይ እደረድረዋለሁ እኔ እንደዚህ። ከዛ ባዝል በአማርኛ የበሶብላ ነው አይደለ? እና እሱን ቅጠል አጥበን ይሄን መክተፍ ምናምን አያስፈልግም። ጣዕሙ መክተፍ ያለ ነው የሚቀረው። ስለዚህ በእጃችን ዝም ብለን በጠስ አድርገን ከላይ እናደርገዋለን። ከዛ ይሄንን በሲልቨር ፎይል ሸፍነን 170 ዲግሪ ላይ ፕሪሂት አድርገን ኦቨናችንን ለ35 ደቂቃ እናበስሏለን። ለመጀመሪያ 25 ደቂቃ ግን ሲልቨር ፎይሉ እንደተሸፈነ ከዛ ብራውን እንዲሆንልን እናንሰዋለን ለቀረው 10 ደቂቃ። ይሄው እንግዲህ ከ35 ደቂቃ በኋላ በደንብ ቆንጆ ሆኖ እንደዚህ በስሎልናል። እንግዲህ እንደዚህ በቀላሉ ሰርታችሁ ሞክሩትና አስተያየታችሁን ጻፉልኝ። ቪዲዮን ከወደዳችሁት ላይክ አድርጉ። ለቻናሌ አዲስ የሆናችሁ ሰዎች ደግሞ ሰብስክራይብ በማድረግ ቤተሰቡን ተቀላቀሉ። ከዚህ በፊት የሰራኋቸውንም ሌሎች ቪዲዮዎች አሉ ያላያችኋቸውን ገብታችሁ ቻናሌ ውስጥ እንጀራ፣ ፍርፍር፣ ሽሮ ሁሉም ነገር አለ እና ገብታችሁ ተመልከቱ። እንግዲህ የኔ ፓስታ አልፎርኖ ይሄንን ይመስላል። በጣም ቆንጆ ሆኖ ነው የወጣው። በደንብ ይያያዛል ቺዝ ብዙ ስላለው እና ቆንጆ ነው። ሞክሩትና አስተያየታችሁን ስጡኝ። እስካሁን ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ባይ ባይ።